እኔ ፐርሰናል የሆነ ወቀሳ ማንም ላይ ለማድረግ አልመጣሁም። ኤሪትሪያ በረሃ ላይ ብረት ይዞ ኮማንደር ነኝ ብሎ ሲያዋጋ የነበረ ሰው አምጥታ ትምህርት ሚኒስትር ስትል ትምህርት እንደወደቀ እኔ አውቀዋለሁ። እናንተ እንደፈለጋችሁ የሽምቅ ውጊያ ሳዋጋ ከረምኩ የሚል ሰው የትምህርት ሚኒስትር የምናደርግ ሰዎች ነን። እስቲ ወደኋላ እንመለስና በአፄ ኃይለሥላሴ ጊዜ የትምህርት ሚኒስትር እነማን ነበሩ? መጀመሪያ አፄ ኃይለሥላሴ ለሁሉም ሲለቁ የትምህርት ሚኒስትርነቱን ከ20 ዓመት በላይ ለማንም አልሰጡም። ከዛ የመጡትን መዘርዘር እንችላለን። የዩኒቨርሲቲ ፕሬዚዳንቶችን፣ የሚገርም እኮ አገር ነው በእውነት እላችኋለሁ።